ለውጥ በዕለት ተዕለት ህይወታችን የምናየው ነገር ነው። ለውጥን ፊዚካል እና ኬሚካል ብለን በሁለት መክፈል እንችላለን። እዚህን ጥያቄዎች ትሰራላችሁ ማለት ነው። ሰላም ተማሪዎች፣ ይህ ኢትዮጵያን ኦንላይን አካዳሚ ነው። ዛሬ የ10ኛ ክፍል የኬሚስትሪ ትምህርት ዩኒት 1 እንጀምራለን። ይህንን ትምህርት ለየት የሚያደርገው አዲሱን መጽሐፋችሁን ወይም ደግሞ አዲሱን የትምህርት ካሪክለም መሰረት በማድረግ ነው የምንማረው ማለት ነው። ዩኒት 1 ኬሚካል ሪአክሽንስ ኤንድ ስቲዮኪዮሜትሪ። ኦኬ ኢንትሮዳክሽን። በዚህ ዩኒት ስለ ኬሚካል ሪአክሽን እና ስለ ስቲዮኪዮሜትሪ እንማራለን ማለት ነው። ስለ ኬሚካል ሪአክሽን እና ስለ ስቲዮኪዮሜትሪ ከዚህ በፊት በ9ኛው ክፍል ትምህርት ላይ ነበር መጽሐፍ ላይ ነበር ይህ ቶፒክ የሚገኘው። ነገር ግን በአዲሱ ካሪክለም መሰረት በ10ኛ ክፍል መጽሐፍ ላይ ስለመጣ አብረን እንመለከታለን። ኦኬ ኢንትሮዳክሽን። ቼንጅ ኢዝ ኤ ሎው ኦፍ ኔቸር። ቼንጅ ወይም ደግሞ ለውጥ የምንለው የተፈጥሮ ህግ ነው። ይህም ማለት ዊ ኦብዘርቭ ዲፍረንት ታይፕስ ኦፍ ቼንጅስ አራውንድ አስ። እኛ በዕለት ተዕለት ህይወታችን በምንኖርበት ጊዜ በተለያየ ቦታ በተለያየ ጊዜ ቼንጅን ወይም ደግሞ ለውጥን እንመለከታለን። ፎር ኤግዛምፕል ዘ ግሮዝ ኦፍ ሲድ ኢንቱ ኤ ፕላንት። ለምሳሌ አንድ የዘራ ነው ዘር ወደ ፕላንት ሲያድግ እንመለከታለን። ይህ አንድ የቼንጅ ምሳሌ ነው ወይም ደግሞ ኤግዛምፕል ነው። the burning of wood in a fireplace። ለምሳሌ እንጨት አምጥተን በእሳት ብናቃጥል የሆነ ለውጥ እንመለከታለን። ሲድ ስላችሁ ቅድም ትንሽ ዘር ነው የዘራ ነው። ነገር ግን በጊዜ ሂደት ያ ትንሽዬ የዘራ ነው ዘር ትልቅ ሲሆን that's a change። እንደገና ደግሞ እንጨት ስናቃጥል በእሳት ስናቃጥል ማለት ነው ወደ አመድ ይለወጣል። ይህም ቼንጅ ነው። ቼንጅ እናያለን ማለት ነው። the rusting of iron። ብረት ሲዝግ that's also a change and the rotting of food። ለምሳሌ ምግብ በሚበስልበት ጊዜ መጀመሪያ ጥሬ የነበረ ምግብ ስናበስለው ተመሳሳይ አይደለም የሚሆነው። ጣዕሙም ከለሩም ኦደሩም ተመሳሳይ አይደለም የሚሆነው። ስለዚህ ቼንጅ ይኖረዋል ማለት ነው። ኢቫፖሬሽን ኦፍ ሊኩዊድስ። ለምሳሌ ውሃ በ100 ዲግሪ ሴልሺየስ ብናፈላው ኢቫፖሬት ያደርጋል ይፈላል ማለት ነው። ስለዚህ ቼንጅ በዕለት ተዕለት ህይወታችን በተለያየ ጊዜና ቦታ ኦብዘርቭ እናደርጋለን እንመለከታለን ማለት ነው። ሳይንቲስትስ ካቴጎራይዝ ቼንጅስ አስ ፊዚካል ኤንድ ኬሚካል ቼንጅስ። ሳይንቲስቶች ቼንጅን ወይም ደግሞ ለውጥን በሁለት መንገድ ይከፍሉታል። ምንና ምን ብለው? ፊዚካል እና ኬሚካል ቼንጅ ብለው ማለት ነው። ፊዚካል ቼንጅ ማለት አካላዊ ለውጥ ማለት ሲሆን ኬሚካል ቼንጅ ደግሞ ኬሚካላዊ የሆነ ለውጥ ማለት ነው። እንደምታውቁት ኬሚስትሪ ስተዲስ አባውት ፎር ሜን ቲንግስ. These are properties, transformation, the composition and structure of substances. እነዚህን አራት ነገሮች ያጠናልናል ኬሚስትሪ። ከዚህ መካከል ደግሞ ትራንስፎርሜሽን ወይም ደግሞ ቼንጅ የምንለው እዚህ ጋር እንመለከታለን ማለት ነው። ሰብስታንሶች እንዴት ነው ፊዚካሊ እና ኬሚካሊ ሊለወጡ የሚችሉት የሚለውን አብረን እንመለከታለን። ኦኬ ዋትስ ኤ ፊዚካል ቼንጅ? ፊዚካል ቼንጅ የምንለው ምን አይነት ቼንጅ ነው? ኤ ፊዚካል ቼንጅ ኢዝ ኤ ቼንጅ ዛት does not involve the formation of new substances with a new chemical composition። ፊዚካል ቼንጅ ወይም ደግሞ አካላዊ ለውጥ የምንለው አንድ ሰብስታንስ ከተለወጠ በኋላ አዲስ ሰብስታንስን የማይፈጥር ከሆነ አዲስ ቁስን የማይሰጠን ከሆነ we call that a physical change። chemical composition ማለት it's the qualitative property of a substance ማለት አንድ ሰብስታንስ ከምንና ከምን እንደተሰራ ኳንቲቴቲቭሊ ሊሆን ይችላል ኳሊቴቲቭሊ ከምን እንደተሰራ የምንገልጽበት መንገድ ኬሚካል ኮምፖዚሽን ነው ወይም ደግሞ ኬሚካል ኮምፖዚሽን ነው አንድን ሰብስታንስ የተሰራበትን ነገር የምንገልጽበት ማለት ነው። ስለዚህ የሆነ ሰብስታንስ መጣ ቼንጅ ያደረገ ቼንጅ ካደረገ በኋላ ኬሚካል ኮምፖዚሽኑን ወይም ደግሞ ስሪቱን የማይቀይር ከሆነ we call that a physical change። examples of physical changes are evaporation of liquids, powdering of sugar and melting of ice። ለምሳሌ ውሃ በ100 ዲግሪ ሴልሺየስ ስናፈላው ኢቫፖሬት ያደርጋል። መጀመሪያ ሊኩዊድ ስቴት ላይ ነበር። ከሊኩዊድ ስቴት ወደ ጋዚየስ ስቴት ይለወጣል። ነገር ግን ወደ ጋዜስ ስቴት ቢለወጥ እንኳን የውሃውን ኮምፖዚሽን ቼክ ስናደርግ it contains 2 molecules of hydrogen and 1 molecule of oxygen። ሊኩዊድ ስቴት ላይም እያለ ጋዜስ ስቴት ላይም እያለ ውሃው ኮምፖዚሽኑ ስለማይቀየር
we categorize this kind of change under a physical change ማለት ነው። ሁለተኛው ደግሞ powdering of sugar ለምሳሌ ሹገር ሱክሮስ ቢኖራችሁ ያንን ስኳር ፓውደር ብታደርጉት ወይም ደግሞ ብትፈጩት የሹገሩ ኮምፖዚሽን አይለወጥም። ሹገር ከካርበን ከሃይድሮጅንና ከኦክሲጅን የተሰራ ኮምፓውንድ ነው። የፈለገ ብታደርጉት ፓውደር ብታደርጉት ደቃቂ መጀመሪያ አራት ማዕዘን የነበረ ቅርጽ ያለው ሹገር ሊሆን ይችላል። ነገር ግን ፓውደር ካደረጋችሁት በኋላ ካደቀቃችሁት በኋላ የሹገሩ ኮምፖዚሽን አይቀየርም። መልቲንግ ኦፍ አይስ ደግሞ የበረዶ መቅለጥ ማለት ነው። በረዶ ልክ ከኢቫፖሬሽኑ ጋር ተመሳሳይ ነው። አይስ መልት የሚያደርገው በ0 ዲግሪ ሴልሺየስ ነው። አት 0 ዲግሪ ሴልሺየስ የሆነ አይስ መልት ብናደርግ ወደ ሊኩዊድ ከሶሊድ ስቴት ወደ ሊኩዊድ ስቴት ይቀየራል። ነገር ግን የውሃው ኮምፖዚሽን ስለማይቀየር we categorize this kind of change under physical change ይሄኛውንም physical change ብለን እንጠራዋለን ማለት ነው። ኦኬ now let's see chemical change ኬሚካላዊ ለውጥ ምን እንደሆነ ደግሞ እንመልከት። the change which results in the formation of one or more new substances with new chemical composition is known as chemical change የሆነ ሰብስታንስ አለን ለውጥን ካካሄደ በኋላ የኬሚካል ኮምፖዚሽኑ ወይም ደግሞ ስሪቱ የሚቀየር ከሆነና አዲስ ሰብስታንስ የሚሰጠን ከሆነ we call that a chemical change ይባላል ማለት ነው። በምሳሌ ላስረዳችሁ። examples of chemical changes are turning of milk into curd, photosynthesis by green plants and rooting of egg by bacteria ለምሳሌ ወተት ወደ እርጎ በሚቀየርበት ጊዜ ያለው ቼንጅ ኬሚካል ቼንጅ ነው ብለን ካቴጎራይዝ ማድረግ እንችላለን። ፕላንቶች ፎቶሲንተሲስ በመጠቀም ምግባቸውን እንደሚያዘጋጁ ታውቃላችሁ እና ይህ ደግሞ ኬሚካል ቼንጅ ነው ብለን ካቴጎራይዝ የምናደርገው። እንደገናም ደግሞ ኤግ በሚበሰብስበት ጊዜ ባክቴሪያዎች በሚነኩበት ጊዜ በሚበሰብስበት ቼንጅ ደግሞ እሱም ኬሚካል ቼንጅ ነው። እሺ አሁን ሚልክ to curd, photosynthesis እንደገናም ደግሞ rooting of egg by bacteria ለምን ኬሚካል ቼንጅ እንደሆነ አብረን እንመልከት። በመጀመሪያ ማወቅ ያለብን ነገር ምንድነው? በሚልኩ ኬዝ ሚልክ በውስጡ ላክቲክ አሲድ አለው ወይም ደግሞ ላክቶስ የሚባል ንጥረ ነገርን ይዟል። ሚልክ ወይም ደግሞ ወተት ማለት ነው። እና milk turning to curd is a chemical change because it involves a chemical reaction በውስጡ ኬሚካል ሪያክሽን ስለሚካሄድበት it's categorized under chemical change ማለት ነው። The bacteria in the curd ferment lactose which is a sugar in the milk to produce a lactic acid አሁን ምንድነው ይሄ ነገር ኬሚካል ሪያክሽኑ ሀፕን እንዲያደርግ የሚያደርገው የተለያዩ ባክቴሪያዎች አሉ እርጎ ውስጥ የሚገኙ ማለት ነው። እነዚህ ባክቴሪያዎች በሚልክ ውስጥ የሚገኘውን ላክቶስ የሚባለውን ንጥረ ነገር ወደ ላክቲክ አሲድ ለመለወጥ ይረዱናል ማለት ነው። ስለዚህ አሁን እነዚህ ባክቴሪያዎች መጀመሪያ ላክቶስ የተባለውን ንጥረ ነገር ወደ ላክቲክ አሲድ ስለለወጡልን ኬሚካል ኮምፖዚሽኑ ይቀየራል ማለት ነው። የሚልኩ ጣዕሙ ላይ ይለያል። ትኩስ ወተትና እርጎ ወተት ሲጠጣ ያለው ጣዕም ተመሳሳይ አይደለም፣ ምክንያቱም ኬሚካል ቼንጅ ስላለው ማለት ነው። ስለዚህ ምንድነው መያዝ ያለባችሁ? ባክቴሪያዎች አሉ። ባክቴሪያዎች ላክቶስን ወደ ላክቲክ አሲድ ስለሚቀይሩት አዲስ ሰብስታንስ ስለሚሰጠን this is a chemical change ማለት ነው። let's come to photosynthesis ደግሞ it's a process by which plants prepare their own food by using sunlightን በመጠቀም ፕላንቶች ምግብን ፕሮዲዩስ የሚያደርጉበት መንገድ ነው ፎቶሲንተሲስ ብለን የምንጠራው። እና ካስታወሳችሁ ከባዮሎጂ ትምህርታችሁ ማለት ነው ፎቶሲንተሲስ ለማካሄድ የሚያስፈልጉን ራው ማቴሪያሎች አሉ። እነዚህ ምንድናቸው? ካርቦን ዳይኦክሳይድ ያስፈልገናል፣ ወተር ያስፈልገናል፣ in the presence of sunlight እና ክሎሮፊል ባለበት ነው ይህ ነገር አፕን የሚያደርገው ማለት ነው። at the end ምንድነው የምናገኘው? C6H12O6 plus H2O እናገኛለን። አሁን ካርቦን ዳይኦክሳይድ እና ወተር በሪያክሽን የተለያዩ ሪያክሽኖችን አንደርጎዝ አድርገው በሰንላይት እና በክሎሮፊል አማካኝነት ወደ ግሉኮስ እና ወደ ወተር ይቀየራሉ። ስለዚህ አዲስ ሰብስታንስ እያገኘን ስላለን ይሄኛውም የኬሚካል ቼንጅ ነው ብለን ማለት እንችላለን ማለት ነው። ሶስተኛው ደግሞ ምንድነው?
ኤግ ወይም ደግሞ እንቁላል በባክቴሪያዎች በሚበሰበስበት ጊዜ ያለውን ነገር እንመለከታለን። ሩቲንግ ኦፍ አን ኤግ ባይ ባክቴሪያ ኢዝ ኦልሶ ኤ ኬሚካል ቼንጅ። ባክቴሪያ ብሬክ ዳውን ኦርጋኒክ ማተር ኢን ደ ኤግ ፕሮዲውሲንግ ባይ ፕሮዳክት ሰች አስ ሰልፈር ኮምፓውንድስ። አሁን በኤግ ውስጥ ያሉ ባክቴሪያዎች ምን ያደርጋሉ? ብሬክ ዳውን ያደርጋሉ። ውስጥ ያለውን ሞለኪሎች ብሬክ ዳውን በማድረግ የተለያዩ የሰልፈር ኮምፓውንዶችን ሪሊዝድ እንዲሆኑ ያደርጋሉ። ስለዚህ መጀመሪያ ውስጥ የነበሩት ባክቴሪያዎች አዲስ ሰብስታንስ እንዲፈጠር እያደረጉ ስላሉ ይህኛውም ኬሚካል ቼንጅ ነው ብለን ማለት እንችላለን ማለት ነው። ኦኬ ኔክስት ኬሚካል ቼንጅ ኦከር ዲው ቱ ኬሚካል ሪያክሽንስ ቢትዊን ሰብስታንስስ። ቅድም እንዳልነው ኬሚካል ቼንጅ ሀፕን የሚያደርገው በሰብስታንሶች መካከል ሪያክሽን በሚኖርበት ጊዜ ነው ማለት ነው። ኬሚካል ሪያክሽን ሲኖር ነው ማለት ነው። In general, a change is called a chemical change if it exhibits all or part of the following characteristics. አሁን የሆነ ቼንጅ ወይም ደግሞ ለውጥ ተሰጥቶን ይህ ኬሚካል ነው ወይም ደግሞ ፊዚካል ነው ብለን ካቴጎራይዝ ለማድረግ ኬሚካል ነው የምንለው እነዚህን ሁሉንም ወይም ደግሞ ከነዚህ መካከል አንዳንዶቹን ኤግዚቢት ሲያደርግ ነው፣ ሲያሳይ ነው አንድ ለውጥ ኬሚካላዊ ነው የምንለው ማለት ነው። የመጀመሪያው ምንድነው? ፎርሜሽን ኦፍ ኒው ሰብስታንስስ። ቅድም እንደነገርኳችሁ ኬሚካል ኮምፖዚሽን ይቀየራል አዲስ ሰብስታንስ ፎርምድ ሲሆን ማለት ነው። ሁለተኛ ፕሮዳክሽን ኦፍ ሂት ኦር ላይት ኦር ቦዝ። ሂት ከለቀቀ ያ ሪያክሽን ወይም ደግሞ ያ ቼንጅ ወይም ደግሞ ላይት ካሳየ ብርሃን ካሳየ ወይም ደግሞ ሁለቱም ሳይመልቲኒየስሊ ሀፕን ካደረጉ ያ ነገር ኬሚካል ቼንጅ ነው ብለን ማለት እንችላለን። ሶስተኛ ደግሞ ቼንጂንግ ከለር፣ የአንድ ነገር ከለሩ በሚለወጥበት ሰዓት እሱንም ምንድነው ምንለው? ኬሚካል ቼንጅ ብለን ካቴጎራይዝ ማድረግ እንችላለን ማለት ነው። እሺ አራተኛ ደግሞ ምንድነው? ቼንጂንግ ቴምፕሬቸር ኤንድ ኤክሴፕትራ። ቼንጅ በሚኖርበት ጊዜ የቴምፕሬቸር ለውጥ በሚኖርበት ጊዜ ኦብዘርቭ ካደረግን እነዚህን ቼንጆች ያ ነገር ኬሚካል ቼንጅ ነው ብለን ማለት እንችላለን ማለት ነው። ኦኬ ናው ሌትስ ሲ ኤግዛምፕልስ ኦፍ ኬሚካል ቼንጅስ። ከዚህ በፊት 4 ካራክተሪስቲክሶችን አሳይቻችሁ ነበር። ፎርሜሽን ኦፍ ኒው ሰብስታንስ፣ ቼንጅ ኢን ሂት፣ ላይት ኦር ቦዝ፣ ቼንጅ ኢን ከለር ወይም ደግሞ ቼንጅ ኢን ቴምፕሬቸር በሚኖርበት ሰዓት ያ ነገር ኬሚካል ቼንጅ ነው ብለን ካቴጎራይዝ እናደርጋለን ብለናል። ኦኬ እዚህ ጋር አፕል ከለሩን ሲቀይር እንመለከታለን። እዚህ ጋርም ደግሞ ላይት ፕሮዲውስድ ሲሆን የሆነ ነገር ስናቃጠል ላይት ፕሮዲውስድ ሲሆን እንመለከታለን። እዚህ ጋር ደግሞ ፋየርውድ ሲቃጠል እንመለከታለን። እነዚህ ኬሚካል ቼንጅ እንዴት እንደሆኑ አብረን ጀስቲፋይ እናደርጋለን ማለት ነው። ቅድም ፎርሜሽን ኦፍ ኒው ሰብስታንስ የሚለውን በፎቶሲንተሲሱ ኤግዛምፕል እና በሚልኩ ኤግዛምፕል እንደገናም ደግሞ ሩቲንግ ኦፍ ኤግ ባይ ባክቴሪያ በሚለው አሳይቻችኋለሁ። አሁን ግን ቼንጂንግ ከለር፣ ቼንጂንግ ቴምፕሬቸር እንደገናም ደግሞ ቴምፕሬቸሩን ሪሊዝ የሚያደርጉበትን ከለርም ደግሞ ቼንጅ የሚያደርጉበትን አብረን እንመለከታለን ማለት ነው። ሶ አን ኤግዛምፕል ኦፍ ኤ ኬሚካል ቼንጅ that results in a change in color is oxidation of apples. apple oxidized በሚሆንበት ጊዜ ይህም ማለት when an apple is cut the enzyme polyphenol oxidize reacts with oxygen in air. የሆነ ንጥረ ነገር አለ አፕል ውስጥ የሚገኝ ማለት ነው which is polyphenol የሚባለው ንጥረ ነገር it oxidizes and reacts with oxygen in air. ይህ ሰብስታንስ ከኦክሲጂን ጋር ሪአክት በሚያደርግበት ጊዜ የአፕሉ ከለር ቼንጅ ያደርጋል ማለት ነው። ስለዚህ አሁን እዚህ ጋር ኬሚካል ሪአክሽን ሀፕን አድርጓል። አፕሉ ዲስ ሳይድ በምትመለከቱበት ጊዜ ነጭ ነው፣ ነገር ግን ከለሩን ቀየረ። ከለሩን በሚቀይርበት ሰዓት ደግሞ የሚመጣው ቼንጅ ኬሚካል ቼንጅ ነው ብለን ማለት እንችላለን ማለት ነው። እሺ the next one is about a chemical change that results in the production of light. So one example can be burning of magnesium with oxygen in air. magnesium ታውቃላችሁ አቶሚክ ነምበሩ 12 የሆነ ኤሌመንት ነው which is a metal እና ማግኒዚየምን በርን በምናደርግበት ጊዜ በአየር ላይ በምናቃጥልበት ጊዜ ማግኒዚየም ኦክሳይድ ፕሮዲዩስ እናደርጋለን እና እዚህ ጋር እንደምትመለከቱት ማግኒዚየም በሚቃጠልበት ጊዜ አየር ላይ ላይት ፕሮዲዩስ ያደርጋል። ስለዚህ ይሄም ኬሚካል ቼንጅ ነው ማለት ነው። እንደገና ደግሞ ፋየርውድ ደግሞ
ቢካዝ ዜር ኢዝ ኤ ሪያክሽን ዊዝ ኦክሲጅን እንጨት በምናቃጠልበት ጊዜ ማለት ነው። ይህንንም ኬሚካል ቼንጅ ነው ብለን ካቴጎራይዝ ማድረግ እንችላለን ማለት ነው። ኦኬ ናው ሌትስ ኮምፔር ኤንድ ኮንትራስት ፊዚካል ቼንጅ ዊዝ ኬሚካል ቼንጅ። ፊዚካል ቼንጅስ አር ጀነራሊ ሪቨርሲብል ዋይል ኬሚካል ቼንጅስ አር ዩዥዋሊ ኢሪቨርሲብል። ሪቨርሲብል ማለት ቀድሞ ወደ ነበረበት የሚመለስ ነገር ማለት ነው። ኢሪቨርሲብል ደግሞ መመለስ የማይቻል ነገር ማለት ነው። ፊዚካል ቼንጆችን ሪቨርሲብል ናቸው፣ ቀድሞ ወደ ነበሩበት መመለስ እንችላለን። ለምሳሌ ውሃ ቀደም መልቲንግ ኦፍ አይስ ኢዝ ዋን ኤግዛምፕል ኦፍ ፊዚካል ቼንጅ ብለን አውርተን ነበር። አይስን መልት ስናደርግ ከሶሊድ ወደ ሊኩዊድ ስቴት እየቀየርን ነው። ነገር ግን የውሃው ኮምፖዚሽን አይቀየርም ብለናል። ነገር ግን ይህ ፊዚካል ቼንጁ መሆኑን ማረጋገጥ በሌላ መንገድ የምንችለው ምንድን ነው? ያንን ሊኩዊድ የሆነውን ወተር ወደ ሶሊድ ፍሪዚንግ ፖይንቱ 0 ዲግሪ ሴልሺየስ ላይ በማድረግ ፍሪጅ ውስጥ በማስገባት መቀየር እንችላለን። ስለዚህ ፊዚካል ቼንጆች ሪቨርሲብል ናቸው ማለት ነው። ዋይል ኬሚካል ቼንጅስ አር ዩዥዋሊ ኢሪቨርሲብል። ኬሚካል ቼንጆች ግን ኢሪቨርሲብል ናቸው። አሁን ለምሳሌ ረስቲንግ ኦፍ አይረን አለ፣ ከኦክሲጅን ጋር ሪያክት ሲያደርግ ይዝጋል። ነገር ግን ያንን የዛገውን አይረን እንደገና ወደ አዲስ መመለስ አይቻልም፣ ኢሪቨርሲብል ነው። በፎቶሲንተሲስ ፉድ ፕሮዲውስድ ከሆነ በኋላ ወደ ካርበን ዳይኦክሳይድ እና ወደ ወተር ብሬክ ዳውን ማድረግ አንችልም። ስለዚህ ኢን ጀነራል ኬሚካል ቼንጆች ኢሪቨርሲብል ናቸው፣ ነገር ግን ፊዚካል ቼንጆች ሪቨርሲብል ናቸው ማለት ነው። ኦኬ ፊዚካል ቼንጅ ዶንት ሪዛልት ኢን ዘ ፎርሜሽን ኦፍ ኒው ሰብስታንስስ ዌራስ ኬሚካል ቼንጅ ኢንቮልቭ ዘ ፎርሜሽን ኦፍ ኒው ሰብስታንስስ። ቅድም አስረድቻችሁ ነበር። ፊዚካል ቼንጆች ኒው ሰብስታንስን ፕሮዲውስ አያደርጉልንም፣ እዛው ነው ፕሮፐርቲውንም ሪቴን አድርጎ የሚቀመጠው ማለት ነው። ነገር ግን ኬሚካል ቼንጆች አዳዲስ ሰብስታንሶችን ሪሊዝ ያደርጋሉ ማለት ነው። ፊዚካል ቼንጅ ዩዥዋሊ ዶንት ኢንቮልቭ ሲግኒፊካንት ቼንጅ ኢን ኢነርጂ ዋይል ኬሚካል ቼንጅ ኦፍን ኢንቮልቭ ሪሊዝ ኦር አብዞርቬሽን ኦፍ ኢነርጂ። ፊዚካል ቼንጆች አብዛኛውን ጊዜ ኢነርጂ ሪሊዝ አያደርጉም፣ አብዞርቭም አያደርጉም። ነገር ግን ኬሚካል ቼንጆች ቅድም እንደተመለከት ነው ኢነርጂ ይፈልጋሉ፣ እንደገና ደግሞ ሪሊዝ ሊያደርጉ ይችላሉ፣ እንደገና ኢነርጂንም አብዞርቭ ሊያደርጉ ይችላሉ ማለት ነው። ፊዚካል ቼንጅ ዶንት አልተር ዘ ኬሚካል ኮምፖዚሽን ኦፍ ሰብስታንስ ዋይል ኬሚካል ቼንጅስ ሪዛልት ኢን ቼንጅ ኢን ዘ ኬሚካል ኮምፖዚሽን። ቅድም እንዳልነው ነው ፊዚካል ቼንጅ ላይ የሰብስታንሱ ስሪት አይቀየርም፣ ግን ኬሚካል ቼንጅ ላይ የሰብስታንሱ ኮምፖዚሽን ስሪቱ ይቀየራል ማለት ነው። ፊዚካል ቼንጅ don't involve breaking or forming chemical bonds, whereas chemical change involve breaking and forming new bonds. Physical change chemical reaction ስለማይካሄድ አዮኒክ ቦንዲንግ ይሁን ኮቫለንት ቦንዲንግ ይሁን ኮኦርዲኔት ኮቫለንት ቦንድ ይሁን ምንም አይነት ቦንድ ይሁን ቦንዱ ብሬክ አይደረግም። ነገር ግን ኬሚካል ቼንጅ ላይ ኬሚካል ሪያክሽን ስለሚያስፈልግ ኬሚካል ቦንዲንጉ ይሰበራል ማለት ነው። ኦኬ ተማሪዎች ያስተማርኳችሁ ትምህርት እንደገባችሁ ተስፋ አደርጋለሁ። እስካሁን ያለው ማለት ነው። ጥያቄ ካላችሁ ከታች መጻፍ እንዳትረሱ። ኦኬ ናው ሌትስ ሲ what a chemical reaction is. A chemical reaction is a process in which reacting substances called reactants are converted into new substances called products. ኬሚካል ሪያክሽን የምንለው ሪያክታንቶች ወይም ደግሞ ኬሚካል ሪያክሽኑ ላይ ኢንቮልቭድ የሚሆኑት ራው ማቴሪያሎች ወደ አዲስ ሰብስታንስ ወይም ደግሞ ወደ ፕሮዳክት በሚቀይሩበት ጊዜ ያኛው ኬሚካል ሪያክሽን ተብሎ ይጠራል። The characteristics of products are completely different from those reactants. ኬሚካል ሪያክሽን ላይ አንድ ማወቅ ያለብን ነገር ምንድን ነው? ብዙውን ጊዜ ኬሚካል ሪያክሽን በሚካሄድበት ጊዜ የሪያክታንቶችና የፕሮዳክቶች ፕሮፐርቲ ዘሴም ይመስለናል። ነገር ግን ትክክል አይደለም። ኬሚካል ሪያክሽን ኬሚካል ቼንጅ እስከሆነ ድረስ የሪያክታንቶቹና የፕሮዳክቶቹ ፕሮፐርቲ የተለያየ ነው። በምሳሌ እንመልከት ይሄንን። For example, if you burn sulfur with oxygen, the sulfur and the oxygen are completely converted into sulfur dioxide. ሰልፈርና ኦክሲጅን ቢኖረን ሰልፈርና ኦክሲጅንን በርን ብናደርጋቸው ሰልፈር ዳይኦክሳይድ ፕሮዲውስድ ይሆናል። ሰልፈር ዳይኦክሳይድ is a colorless gas with a pungent odor. ሰልፈር ዳይኦክሳይድ ከለርለስ ጋዝ ነው፣ ከለር የሌለው ጋዝ ነው ማለት ነው። These characteristics of sulfur dioxide are completely different from the characteristics of the original substances sulfur and oxygen. አሁን
የሰልፈር ዳይኦክሳይድን እና የሰልፈርን እና የኦክሲጅንን ፕሮፐርቲ ኢንዲፔንደንትሊ በኮምፔር ብታደርጉ ባህሪያቸው ፍጹም የተለያየ ነው። ስለዚህ ከዚህ ምን ኮንክሉድ ማድረግ እንችላለን? የሪያክታንቶችና የፕሮዳክቶች ፕሮፐርቲ ኮምፕሊትሊ ዲፍረንት ነው። ምክንያቱም ኬሚካል ቼንጅ አንደርጎ ስለሚያደርጉ ኮምፖዚሽናቸው ስለሚቀየር ማለት ነው። A chemical reaction is represented by a shorthand notation called chemical equations. ኬሚካል ሪያክሽን የሆነ ሰብስታንስ ከሆነ ሰብስታንስ ሪአክት አደረገ ከተባለን በአጭሩ መንገድ ምን ገልጽበት ወይ ምን ብለን እንጠራዋለን? ኬሚካል ኢኩዌሽን ብለን እንጠራለን። ለምሳሌ what hydrogen reacts with oxygen it gives us 2 molecules of oxygen ብለን ብናስቀምጥ ይህ ኬሚካል ኢኩዌሽን ይባላል። ኬሚካል ኢኩዌሽን ያለበት ምክንያት ምንድነው? የሃይድሮጅንና ኦክሲጅን ሪአክት ያደረጉበትን በኬሚካል ኢኩዌሽን ሪፕሬዘንት ስላደረገን ማለት ነው። ኦኬ ኬሚካል ሪአክሽንስ A chemical equation uses chemical symbols to show what happens during chemical reactions. አሁን ኬሚካል ኢኩዌሽኖች ኬሚካል ሪአክሽን ላይ ሀፕን ያደረጉትን ነገሮች የኤሌመንቶችን ሲምቦል በመጠቀም ነው ሪፕሬዘንት የምናደርገው። ለምሳሌ ማግኒዥየም ከኦክሲጅን ጋር ሪአክት ያደርግና ማግኒዥየም ኦክሳይድ ይሰጠናል አይደል? ልክ እንደዚህ እነዚህን ነገሮች የተጠቀመን የኤሌመንቶችን ሲምቦል የተጠቀመን እናሳያለን ማለት ነው ኬሚካል ኢኩዌሽኑን። A balanced chemical equation can be used to describe the relationship between the amount of reactants and products. Balanced chemical equation ከዚህ በፊት 7 እና 8 ላይ ተምራችሁ ነበር። በሪአክታንት ሳይድ ያሉት ሰብስታንሶች ማስ ከፕሮዳክት ሳይድ ካሉት ሰብስታንሶች ማስ ጋር እኩል ሲሆን ማለት ነው። ስለዚህ ባላንስድ ኬሚካል ኢኩዌሽን ኬሚካል ሪአክሽናችን ላይ የነበሩት ሪአክታንቶችና ፕሮዳክቶች ማሳቸው እኩል እንደሆነ ለማሳየት ይረዳናል ማለት ነው። The quantitative study of reactants and products in chemical equation or chemical reaction is called reactions stoichiometry. ቅድም ዩኒታችንን ስንጀምር chemical reactions and stoichiometry ብለን ነበር የጀመርነውና የኬሚካል ሪአክታንቶችና ፕሮዳክቶችን በኬሚካል ሪአክሽን ጊዜ ኳንቲቴቲቭሊ ወይም ደግሞ መጠናቸውን የምናጠናበት ፊልድ የኬሚስትሪ ፊልድ ስቶይኪዮሜትሪ ይባላል ማለት ነው። ኦኬ ተማሪዎች እስካሁን የተማርነው ነገር እንደገባችሁ ተስፋ አደርጋለሁ። ጥያቄ ካላችሁ ኮሜንት ላይ አስቀምጡልኝ። ነገር ግን ቪዲዮን ከመጨረሳችን በፊት I have summary questions prepared for you. እነዚህ 5 አይነት ቼንጆችን አስቀምጬላችኋለሁ። Categorize the following as physical and chemical changes. Please feel free to write your answers in the comment section below. Thanks for watching.